ሰላም ቤተሰቦች እንዴት ናችሁ? ሰላም ነው አለን። ዛሬ ደግሞ ማቀርብላችሁ ከጓደኞቻችን ወይም ከማንኛውም ሰው ሊሆን ይችላል፣ ከቤተሰቦቻችን ወይም አስተናጋጅም ሊሆን ይችላል። ምን ላምጣልህ፣ ምግብ የሚጠጣ ወይም የሚበላ ምን ላምጣልህ በእንግሊዝኛ ለማለት እንዴት እንደምንጠቀም እናያለን ማለት ነው። አንደኛ would you like something to drink? would you like something to drink? የሚጠጣ ነገር ትፈልጋለህ? would you like something to drink? የሚጠጣ ነገር ትፈልጋለህ ብሎ ለመጠየቅ ይጠቅማል። ሁለተኛ would you like something to eat? would you like something to eat? ይሄ ስናነበው የመጀመሪያው ውድ አለ አይደል? ኤል ሳይለንት ነው። ውልድ አንልም ማለት ውድ ነው የምንለው። ከዛ ቀጥሎ ዩ አለ አይደል? ዲ እንደ ዩ ከተከተለ ከዲ በኋላ ምን ብለን ነው የምናነበው? ጂ ነው የምናደርገው። ውድ ሳይሆን which you like something to eat ብለን እናነባለን ማለት ነው። ምን ማለት ነው? የሚበላ ነገር ትፈልጋለህ ብሎ ለመጠየቅ የሚበላ ነገር ትፈልጋለህ ብሎ ለመጠየቅ would you like something to eat እንላለን ማለት ነው። ሶስተኛ can I get you something to drink? can I get you something to drink እንላለን። ምን ማለት ነው? can I get you something to drink? የሚጠጣ ነገር ላቅርብልህ፣ ምን ላቅርብልህ እንደማለት ነው። የሚጠጣ ነገር ላምጣልህ ማለት ነው። can I get you something to drink? የሚጠጣ ነገር ላምጣልህ ብሎ ለመጠየቅ ይህን እንጠቀማለን። ወደ ቀጣይ እንሄዳለን። አራተኛ do you fancy something to drink? do you fancy something to drink? የሚጠጣ ነገር ትፈልጋለህ፣ እንደዛ እንደማለት ነው። do you fancy something to drink? something ሳይሆን ምናለበው something ብለን እናነባለን መጨረሻ ላይ something to drink የሚጠጣ ነገር ትፈልጋለህ። do you fancy something to drink? የሚጠጣ ነገር ትፈልጋለህ ብሎ ለመጠየቅ እንደዚህ እንጠቀማለን። እስካሁን አራት አየን፣ ብዙ ናቸው። ስለዚህ ከነዚህ ውስጥ እየመረጥን መጠቀም እንችላለን ማለት ነው። do you fancy something to drink? የሚጠጣ ነገር ትፈልጋለህ። አምስተኛ what can I get you? what can I get you? what can I get you ወይም what can I get you ማለት እንችላለን። ምን ማለት ነው? ምን ላምጣልህ፣ ምን ላቅርብልህ ወይም ምን ላምጣልህ፣ ምን ልታዘዝ እንደማለት ነው። what can I get you ምን ላምጣልህ ወይም ምን ላቅርብልህ ማለት ነው። በዚህ መሰረት እስካሁን አምስት አይተናል። ከአምስቱ መርጠን አንዱን መጠቀም እንችላለን። የሆነ ሰው ምን ላምጣልህ ወይም ምን ላቅርብልህ፣ የሚጠጣ ምን ላምጣልህ፣ የሚበላ ምን ላምጣልህ ብለን ለመጠየቅ ወይም ትዕዛዙን ለመቀበል እንደዚህ መጠየቅ እንችላለን ማለት ነው። ስድስተኛ what can I bring you? what can I bring you? what can I bring you? ምን ላምጣልህ ወይም ምን ላመጣልህ እችላለሁ፣ እንደዛ ነው። ምን ላምጣልህ እንደማለት ነው። what can I bring you? ላንተ ምን ላምጣልህ። what can I bring you? የሆነ ሰው ተቀምጦ what can I bring you ለሌላ ሰጥተን ለሱ ስንጠይቅ what can I bring you እንላለን። ላንተ ምን ላምጣልህ ማለት ነው ለማለት ስንጠይቅ ማለት ነው። ወደ ቀጣይ ሰባተኛ እንሄዳለን። something to drink ከዛ ጥያቄ ምልክት አለ፣ question mark አለ። ከዛ tea or coffee የሚጠጣ ምን ትፈልጋለህ ነው። ያ something to drink የሚጠጣ አንድ ነገር ሻይ ወይስ ቡና፣ tea or coffee ማለት ነው። እየጠየቅን ነው እዚህ ጋር ማለት ነው። ለማቅረብ ጀስት እንዳስተናጋጅም ሊሆን ይችላል ማለት ነው። የሆነ የሚጠጣ ነገር ላምጣልህ እንደማለት ነው። question mark ስላለ ሻይ ወይ ቡና እየጠየቀ ነው ማለት ነው። የሆነ ነገር ለማቅረብ የሆነ ትዕዛዝ ኢንዳይሬክትሊ ትዕዛዝ እየተቀበለ ነው ማለት ነው። ትዕዛዝ አጠያየቅ ነው ይሄኛው ማለት ነው። ስምንተኛ what would you like to have? what would you like to have? what would you like to have? ምን ትፈልጋለህ እንደማለት ነው። ቀላል ነው።
ሁላችሁም ተመሳሳይ ነው። ከነዚህ ሁሉ አንዱን መርጠን ወይም ሁለቱን ወይም ሶስቱን መርጠን መጠቀም እንችላለን ማለት ነው። እንዴ ነው እንግዲህ እንግሊዝኛ ምንድነው የምትፈልገው ማለት ነው። what would you like to have ምንድነው የምትፈልገው? በጣም ቀላል ነው። በዚህ መሰረት እንደዚህ እየተጠቀምን ብዙ አማራጮች አሉ። እንግሊዝኛ ማለት አንድ ቀጥታ ነገር አይደለም፣ ሰፊ ነገር ነው። ስለዚህ ብዙ አማራጮች እንዳሉ አይተን ቀጥታ ያሰብነውን ዳይሬክትሊ መግለጽ የለብንም። ሁሌም ብዙ ሪች መሆን አለብን። ቮካብላሪም ብዙ ማገላለጾች ማለት ነው። በዚህ መሰረት እናያለን ማለት ነው። 9ኛ what would you like to eat? what would you like to eat? መጀመሪያ what would you like to have ነበር። ምን ትፈልጋለህ ነው። ይሄኛው ደግሞ ይበላ ነው። to eat ስላለ what would you like to eat ምንድነው? ያው የሚበላ ምን ትፈልጋለህ እንደማለት ነው። በጣም ቀላል ነው። ስለዚህ በዚህ መሰረት ምንድነው መብላት የምትፈልገው? ሲምፕል ነው አይደል? what would you like to eat ምንድነው መብላት የምትፈልገው? በጣም ቀላል ነው። ብዙ አማራጮች አሉ። እነዚህን ማወቅ አለብን ማለት ነው። ለእንግሊዝኛ በጣም ይጠቅመናል። what would you like to eat ምንድነው መብላት የምትፈልገው? 10ኛውና የመጨረሻው የዛሬው ኦርደር ወይም ትዕዛዝን እንዴት እንደምንጠይቅ ወይም የትዕዛዝ አቀባበል እንዴት እንደሆነ የምንጠይቅበት ዘዴ 10ኛው ምንድነው? what would you like to drink what would you like to drink ተመሳሳይ ከመጀመሪያዎቹ ከአንደኛው ጀምሮ ተመሳሳይ ነው። ይሄ ዋት ተጨመረበት። በቃ ይሄ ነው ልዩነታቸው። ስለዚህ ምን ማለት ነው? ምንድነው መጠጣት የምትፈልገው? ዋት ሲሆን ምንድነው ነው ትርጉሙ የሚሆነው ማለት ነው። በቃ በዚህ መሰረት ነው። what would you like to drink ምንድነው መጠጣት የምትፈልገው? በጣም ቀላል ነው። በዚህ መሰረት ያው